ቀጣዩ መረጃ የሞዘን ደሞ ቀጥታ ወደ ወላይታ ሶዶ ነው። ከሰሞኑ በወላይታ ሶዶ አካባቢ ላይ አንድ ኮሌጅ የሰጠው በርካታ የማስተርስ ዲግሪ በተለያዩ ሶሻል ሚዲያዎች ላይ እጅግ በጣም አነጋጋሪ እንደሆነ እንደቀጠለ ነው። ከአንድ ዲፓርትመንት ብቻ 425 የማስተርስ ተማሪዎች መመረቃቸው ነው እንግዲህ እጅግ በጣም ጉዳዩን አነጋጋሪ ያደረገው። በወላይታ ሶዶ የሚገኘው የግሎባል ብሪጅ ኮሌጅ ለአምስተኛ ዙር በተለያየ ትምህርት መስክ ያስተማራቸውን ተማሪዎችን በትላንትናው ዕለት አስመርቋል። ኮሌጁ በተገኘው መረጃ መሰረት በአምስት ካምፓስ በ9 ዲፓርትመንት በዲፕሎማ መርሃ ግብር 665 ተማሪዎችን ለአምስተኛ ጊዜ፣ በመጀመሪያ ዲግሪ ደግሞ መርሃ ግብር 610 ተማሪዎችን እና ለሁለተኛ ጊዜ እንዲሁም ደግሞ በአንድ ካምፓስ በሁለተኛ ዲግሪ በአንድ ዲፓርትመንት ማለትም ቢዝነስ ማኔጅመንት ብቻ 425 ተማሪዎችን ለሶስተኛ ጊዜ በጠቅላላ በ2016 ዓመተ ምህረት በተለያዩ መርሃ ግብር ወደ ጠቅላላውኑ 1700 የሚጠጉ ተማሪዎችን በትላንትናው ዕለት አስመርቋል። አሁን እዚህ ጋር በጣም እየተነሳ የሚገኘው አስገራሚው ነገር ብኖ አንድ ተማሪ የማስተርስ ዲግሪ ለመውሰድ እጅግ በጣም የሚያልፋቸው በርካታ ፈተናዎች አሉ፣ በርካታ ውጣ ውረዶች አሉ። ይሁም በተለይም ለአንድ ተማሪ በአመቱ ሙሉ ትምህርቱን እስከመጨረስ ድረስ ቢያንስ አንድ አስተማሪ አምስት ተማሪዎችን ማማከር ይችላል። እናም አሁን ይሄ ደግሞ የተመረቁ ተማሪዎች ወደ 425 ተማሪዎች ናቸው። ለ425 ተማሪዎች ማን ነው እነኝን ሁሉ ያማከረው? ደግሞ ማስተርስን የሚያማክሩት ፒኤችዲ ዲግሪ ያላቸው እና ከዛ በላይ ያላቸው ናቸው እና እነኝን ተማሪዎችን ማን ነው እያማከራቸው? ይሄ እኮ ኢቨን በመንግስት ደረጃም እንደዚህ አይነት እስካሁን ድረስ አልተመረቀም። እስከዚህ በዚህ ደረጃ ላይ በአዲስ አበባ ዩኒቨርሲቲ እንዲሁም ደግሞ በሌሎችም ኢቨን በአዲስ አበባ ዩኒቨርሲቲ በእርግጥ ሰፊ ነው። አዲስ አበባ በርካታ ቅርንጫፎች አሉ። ከእነዚህ ቅርንጫፎች እንኳን ይሄን ያክል ተማሪ አልተመረቀም። እንዴት ተብሎ ነው 425 ተማሪዎች በማስተርስ ዲግሪ በአንድ ጊዜ ሊመረቁ የቻሉት? ለምሳሌ በሀገራችን አንጋፋ ዩኒቨርሲቲዎች መካከል ከአዲስ አበባ በቀጠል ሐዋሳ ዩኒቨርሲቲ አለ። ሐዋሳ ዩኒቨርሲቲ ወደ 25 ወይ 20 የሚጠጉ ተማሪዎችን ወስዶ እስከ መጨረሻ ድረስ የሚያስኬደው ወደ 14 ተማሪዎች ወይ 12 ተማሪ ወይ 10 ተማሪዎችን ነው እና ግን ይህን እንኳን ለማድረግ እጅግ በጣም በርካታ ፈተናዎች፣ በርካታ ውጣ ውረዶች፣ በተለይም ከሪሰርች ጋር ወይ ደግሞ ከጥናት ጋር በተያያዘ በርካታ ውጣ ውረዶች አሉ እና እነኝን ውጣ ውረዶችን እንዲሁም ደግሞ ማን ነው እነኝን ተማሪዎችን ለምሳሌ እያማከረው? እናም ጥቂት ተማሪዎች ናቸው ከእያንዳንዱ ዩኒቨርሲቲ ከአንጋፋ ዩኒቨርሲቲዎች የሚመረቁት እና እንዴት ተብሎ ነው 425 ተማሪዎችን በአንድ ጊዜ ሊያስመርቅ የቻለው የሚለው እስካሁን ድረስ በብዙዎች ዘንድ ያልተመለሰ ጥያቄ እንደሆነ ቀጥሏል። እንግዲህ አንዳንድ ወገኖች ደግሞ እንደሚሉት ከሆነ ሪሰርች እንኳን ይህንን በዚህ መስክ የተማሩ ወይ የተመረቁ ተማሪዎች ኢቨን የራሳቸው እንኳን የሪሰርች ታይትላቸው ራሱ ምን እንደሆነ የማያውቁና እንዲሁም ደግሞ ገንዘብ ከፍሎ በብቻ ወረቀቱን ብቻ እየወሰዱ ናቸው። ምናልባትም አሁን ደግሞ መንግስት ያመጣው አንድ ፖሊሲ አለ። ይሁም አንድ ማስተርስ ተማሪ ከዚህ በኋላ ማስተርስ ዲግሪ ወረቀቱን ለመውሰድ የመንግስት የሚያዘጋጀው ፌዴራል መንግስት ትምህርት ሚኒስቴር የሚያዘጋጀው ፈተና አለ። ይህንን
አልፎ ነው ይህን ሳልፍ ያንን ወረቀት ሊወስድ አይችልም እና ምናልባትም በዚህ ሁኔታ ላይ በቀጣይ ሊጣራ ይችላል። በአጠቃላይ ከዚህ ጋር በተያዘ በርካታ ሰዎች በርካታ አይነት ሀሳቦችን እያንሸራሸሩ ይገኛሉ። እኔም ግን ከብዙ ጥቂቱ ነው ይዤላችሁ የመጣሁት እና ለቻናል አዲስ ናቸው ቻናልን ሳብስክራይብ በማድረግ ቤተሰብ እንድትሆኑ እየጠየኩኝ የሰዓቱን መረጃ በዚህ አበቃለሁ። በቀጣይ በሌላ መረጃ እንገናኛለን። ሀገራችን ኢትዮጵያን እግዚአብሔር ይባርካት። መልካም ቆይታ። Jesus, no calor de Jesus, a chata lei Jesus.